ሞች እንደናችሁ አላችሁ ዓለም ላይ ያላችሁት እንግዲህ የዓለም ዜና ብቻ አይደለም መዘገብና ለህዝባችን ማድረስ ያለብን የውስጥ ችግራችንም አንዳንዴ ጠቀስ አድርገን ማለፍ ይኖርብናልና የሲዳማ ክልል ሐዋሳ ቱላ ክፍለ ከተማ አካባቢ የውሃ እጥረት በጣም ኦቨር የትም ቦታ ታይቶ የማይታወቅ ውሃ እጥረት ገጥሞ ህዝቡ እየመረረ ይገኛል። ሐዋሳ ስር የምትገኘው ሀቤላ ቱላ ክፍለ ከተማ የምትባለው አካባቢ ውሃ ምንም ነገር ሳንቀምስ ምንም ነገር ሳንጠጣ ሳምንት ሆኖናል እያሉ ወጣቶችም ሆነ ሴቶቻችን እህቶቻችን እናቶቻችን ጀርባ ላይ በመሸከም ይዞ የተለያየ ወደ 1-2 ኪሎ ሜትር በላይ እየሄዱ በጀርባቸው ተሸክሞ እየመጡ ይገኛሉ። እንግዲህ ይሄ የሲዳማ ክልል ሐዋሳ ቱላ ክፍለ ከተማ አካባቢ ያላችሁት የብልጽግና አባሎች ሁላችሁም የውሃ ልማት ብቻ ችግር ብላችሁ ሳታስቡ ሳትዘጋዩ ቶሎ አፋጣኝ እርምጃ ሊሰጣቸው ይገባል። እነኚህ ወጣቶች የአገርና የትውልድ ተረካቦች ናቸውና እንዴት እያዘኑ ለህዝባቸው እንዴት እንደሚያዝኑ በደንብ አድርጋችሁ ልትገነዘቡ ይገባል። አንድ ሰው ውስጥ ላይ ያለው ችግር የትም ቦታ ቀበሌም ሆነ ወረዳም ሆነ ዞንም ሆነ ክልልም ሆነ እስከ ፌደራል ድረስ ሳያወራ የትኛውም ባለስልጣን ልትማረሩ አይገባም። ለህዝቡን ጥያቄ በአግባቡ ልንመልስና ልትመልሱ ይገባል። ለምንድነው ለህዝባችን ቅድሚያ መስጠት ያለብን? ውሃ፣ መብራት፣ መንገድ ላይ ነው። ከዚህ በላይ መሰረታዊ የሆነ ጉዳይ ቢኖር መንግስት መስራት ያለበት ቅድሚያ የማህበራት እየከፈለ የውሃን እየከፈለ ማህበራትን በየሰዓቱ ይጠፋል ብሎ ውሃ የምንጠጣው ውሃ ሳምንት 7 ቀን ሙሉ አስቆጥሯል። ውሃ ምንም ነገር ሳይመጣ እያሉ መረጃቸውን አስተላልፋሉ። እንግዲህ ወንድሞቼ የተለያዩ ሀሳቦቹም ገልጿልና የሚመለከታቸው አካል ቶሎ አፋጣኝ የቱላ ክፍለ ከተማ ያለውን የውሃ ችግር ቶሎ አፋጣኝ ለህዝቡ ችግራችን ነው ብላችሁ ቶሎ በአፋጣኝ እንድታደርሱ በዚህ በትህትና በአክብሮት እንጠይቃችኋለንና ሀቤላ ቱላ ክፍለ ከተማ ስር ያላችሁ ባለስልጣን ሁላችሁም በትብብር በአፋጣኝ ነገ ዛሬ ሳትሉ ቶሎ መልስ እንድትሰጡ በዚህ አሳስባችኋለሁ። ቶሎ ምን 7 ቀን ሙሉ ውሃ ያልመጣበትና የጠፋበት ምክንያትም ደግሞ ሚዲያ ላይ እንድትገልጹ በዚህ አሳስባችኋለሁ። እንግዲህ እንደምትመለከቱት ፎቶ ላይ እየተመለከታችሁ ያላችሁት የሲዳማ ክልል ሐዋሳ ክፍለ ከተማ ቱላ ክፍለ ከተማ አካባቢ ውሃ ሳናገኝ 1 ሳምንት ሆኖናል እያሉ የሚመለከተው አካል አተናል የታለ ይድረስ ለአስተዳደር እያሉ ለሐዋሳ ውስጥ ስር ያለችው ቱላ ክፍለ ከተማ ውሃ ምንም ነገር የምንጠጣው ውሃ ሳናገኝ 1 ሳምንት ሆኗል። በውሃ ተቸግሯል። ልጆቻችን፣ አባቶቻችን፣ እናቶቻችን በውሃ ጥማት እየሞቱ ይገኛሉና 7 ቀናት ምንም ውሃ የሚባል ነገር አልመጣም። ይሄው እንደምትመለከቱት እናቶቻችን የተለያዩ 1 ኪሎ ሜትር በላይ በመሄድ ሸክሞ ውሃውን እየፈለጉ ብቻ እየሄዱ ውሃ ምንም ነገር ላገኙ አልቻሉምና የሚመለከታቸው አካል ቶሎ አፋጣኝ መልስ እንዲሰጡን እያሉ በፎቶም የምትመለከቱት ነውና አጋርቶልናል። ስለዚህ የሚመለከታቸው አካል ቶሎ አፋጣኝ ምላሽ እንድሰጡ በዚሁ በትህትና እንጠይቃቸዋል። ራኪነ አፋጣኝተኒ ማልሴ ማማከሮ ራኪነ ካኢነ ወሚዲያ ሆነ እኮ ሙንኩሪዳ ጋላጽነ ራኪነ ህብረተሰብ ጥያቄ ራኪነ ቆልትና ገደ ሐዋሲ ክፍለ ከተማ ግዶ ወይ አጋማ ሄሬና ቱላቴ ወይ ይናሪ ሚቱሪ ዲኖ ሐኩን ገና ማረዲር ነሞወተ ለማላሰታ ብረኒ ሚቶጃር ከዲና ኖሞ ጥበ ብረኒ ዲና ኖሞ ሐኩንኒ አፍራዲ ዳንዲኖሞ ያን ኢታኒ ሳስን ነው ወጣቴ ኦሶ አዳዲቲ ኩኖ ገና ሮዱዊን ከቀርቀራው አሙን ከቀርኒን ከቀራት ያተኒ ኢክተ ያዳኖታ ፎቶተ ኢማ ላኢና ዲኖኒ ወሙ ኮፕሊንክ ሺራስትነ la ansa bisara illita gede asseyemmo ne galaxeemmo